ሰላም ጤና ይስጥልን ውድ የአፕዴት ኢትዮጵያ ቤተሰቦች እነሆ ከታማኝና ውስጥ ታዋቂ የመረጃ ምንጮች የደረሱንኝ ወቅታዊ ሀገራዊና አለም አቀፋዊ መረጃዎችን ይዘን ቀርበናል። ወቅታዊ መረጃዎቹን ለመከታተል ያመቻቹ ዘንድ ላይክና ሰብስክራይብ በማድረግ ቪዲዮን ጀምሩ ዋና ዋና ዜናዎቹን አስቀድመን እንጠቁማችሁ የአቶ ወርቋ የተነው አዲሱ ቅድ በመንግሥት እጅ ገባ የፋኑ አመራሮች ከህወሀት ጋር ለምታረቅ ደጅ መጥናት ጀምረዋል መባሉም ተሰምቷል ዝርዝር ይዘናል አሜሪካ በፋኖ ላይ ፊቷና ዞረች አሁን ላይ መከላከያ ሰራዊት ወደ አጣዬ በመግባቱ አንጻራዊ ሰላም መስፈኑም ተሰምቷል ዝርዝር ይዘናል የአገው ሕዝብ በፋኖ ላይ ተነሳም። የአገው ሕዝብ በጀመረው ዘመቻ በርካታ የዞኑ አካባቢዎችን ማስለቀቁን ያስታወቀ ሲሆን ከፋኖ ታጣቂዎች ጋር ወገነው እየተዋጉ ያሉ አካላትም የሰላም አማራጭን እንዲጠቀሙ ጥሪ አቅርቧል ዝርዝር ይኖርናል እስክንድር ነጋ የግድያ ስጋት በታል ተባለ በሌላ ዜና ደግሞ የጎጃም ፋኖ መሪዎች የሥልጣን ሽኮቻ ውስጥ መግባታቸው ተነግሯል ዝርዝር መረጃዎችን ይዘናል አብራችሁን ቆዩ የአቶ አይተ ተነው አዲሱ እቅድ በመንግስት እጅ ገባ የፋኖ አመራሮች ከህወሀት ጋር ለመታረቅ ደጅ መጥናት መባሉ ልመባሉም ተሰምቷል በአማራ ክልል የሚንቀሳቀሱ ታጣቂዎችን በመደገፍ የሚታሙት ባለሀብቱ ወርቆ ነው ከወራት በፊት ከሀገር ተሰውረው በዱባይ እንደሚገኙ መነገሩ ይታወሳል ባለሀብቱ ከሀገር የሽሹት የፋኖ ታጣቂዎችን በመደገፍ ብቻ ሳይሆን በሰሜኑ ጦርነት ወቅት በትግራይ ህዝብ ላይ በፈጸሙት በርካታ ህገወጥ ተግባራት በመጠርጠራቸው እንደሆነም ይታወቃል ከዚህ በፊትም በውርቋይ ተነዊ ፋብሪካ ውስጥ የጦር መሳሪያ ክምችት መያዙ የሚታወስ ሲሆን ከሀገር በተሰወሩበት ሰሞን ይህንን መንግስት ለመታገል ወስኛለሁ የሚል መግለጫ መስጠቱም አይረሰም አሁን ላይ ደግሞ የወጣው አዲስ የውስጥ መረጃ እንደሚያመላክተው ከሆነ ከህወሀት አመራሮች ጋር ለመቀራረብ ና ለመደራደር እየሞከረ መሆኑ ተሰምቷል ለዚህም ስታሊን ከተባለው ግለሰብ ጋር ግንኙነት እያደረገ መሆኑ የተሰማ ሲሆን ለስታሊን ከፍተኛ ገንዘብ በመስጠት ህወሀትን ከፋኖዎች ጋር ለማስታረቅ እየሞከረ እንደሆነም ለማወቅ ተችሏል አቶ ወርቋይተ ነው በትላንትና ለት የአማራ ክልል በአከራ ተሽከርካሪ ቦታዎች ላይ የሚያደርገውን እንቅስቃሴ ካላቆመ ለሚፈጠረው ችግር የአማራ ክልል ራሱ ሙሉ ሀላፊነቱን ይወስዳል ሲል ከዛተው ህወሀት ጋር ለምታረቅ እየሞከረ ሲሆን ለዚህም ስታሊን ለተባለው ግለሰብ እንዲያስታርቅ ከፍተኛ ገንዘብ መክፈሉ ተሰምቷል አቶ ወርቋይተ ነው ና ሌሎች የፋኑ አስተባባሪ ዲያስፖራዎች በአማራ ክልል የሚንቀሳቀስ አጠቂ ቡድን ላይ መከላከያ ሰራዊት እየወሰደ ያለውን እርምጃ መቋቋም ባለመቻሉ አቅጣጫ ለማስቀየር በሚል ያገኙትን ድንጋይ ሁሉ እየፈነቀሉ ነው የተባለ ሲሆን ከዚህ በፊት አማን በተባለው ህቡ አደረጃጀት በኩል በአዲስ አበባ ና በሸገር ከተማ አስተዳደር ባሉ አካባቢዎች የኦሮሞ ብሔር ተወላጆች ላይ ጥቃት በመሰንዘር ብሔር ተኮር ግጭት እንዲቀሰቀስና ከፍተኛ እልቂት ለመፍጠር እየተንቀሳቀሱ እንደነበረ ነገር ግን ለስራ ማስኬጃ የተላከላቸው አምስት ሚሊዮን ዶላር ና የህቡ አደረጃጀቱ አባላት በቁጥጥር ስር መዋላቸው ይፋ መደረጉ ይታወቃል አሁን ደግሞ ሀብታሞች ዩቱበር ይቀጥራሉ ድሀው በላይክ እና ሸር ይተባበራቸዋል እና እነዚህ ሰዎች እንደፈለጉ እንደፈለጉ ሲያተረማምሱ ይውላሉ እነሱን ባንቀልብ ዩቱበሮችን ባንቀልብ ወንድሜ እንዳለው ወደ ስራ ወደ ኢንዱስትሪ ገቡ ነበር ለዚህም ኮንትሪቢሽናችን ምንድን ነው ብሎ ስራ ፈጣሪው ባለሀብቱ ግብር ከፋዩ ቢያስብ ጥሩ ነው እኛና እናንተ ከተባበርን ኮራፕሽን ይቀንሳል እኛ እናንተ ከተባበርን ሰርቪስ ቱሳም ኤክስተንት ሊሻሻል ይችላል ጫካ ላሉ ሰዎች ብር ባለመላክ ብትተባበሩ ይቀንሳል በነገራችን ላይ አንዳንድ አሁን በተለያየ ቦታ የሚታገሉ ሰዎች እስከ አስር ቤት በአባቱ በወንድሙ ያለው ሰው አለ በረሃ ታጋይ አታጋይ የሚባል ሰው በጣም ሀብታሞች ናቸው እዛ ተቀምጦ መነገድ የሚቻል ከሆነ ምን ሰላም ጋምን አመጣቸው ሰላም ከመጣኮ ንግድ የለም ማለት ነው ቤት አላቸው በተለያየ አካውንት ባንክ አላቸው በቅርቡ እንኳን አምስት ሚሊዮን ዶላር ከውጭ መጥቶ ይዘናል በአንድ ባንክ ከፍተኛ ብር ይንቀሳቀሳል ሀብታሞች ደግሞ ማወቅ መብለጥ መላቅ ሰ ይመስላቸው እዚህ የሚጫወታሉ እዛ የሚጫወታሉ እዚህኛ የተከበራችሁ ይላሉ እዛ ሲሄዱ እናንተ ጀግና የለም ይላሉ እና ሰዎቹ እየተታለሉ እንደ ስራ መስኪ ዘውት ሀገር ያምሳሉ ወጣቶች ያልቃሉ ችግር አለ በእነዚህ ኤሪያ እናንተ ብታግዙን ልክ ልማት የድሃ ቤት ለመስራት እንደምታግዙት ከልባችሁ ወሰናችሁ ብታግዙን በተወሰነ ደረጃ ይቀንሳል አንዱ ማስረጃ የሆኑ የሆኑ ሰዎች ጠፍተው ይሄዳሉ ከዚህ ከቆየ በኋላ ስንሰማ ለምንድን ነው የጠፋው ሚስተር ኤክስ ጥሩት ወደ ሀገሩ ይመለስ ሲባል ሚስተር ኤክስ ያፈልግም ያደረጋቸው ትራንዛክሽኖች ሁሉ ይታወቃሉ ስለሚያስብ አይፈልግም ግን እኛ እንደ መንግስት አንድም ሀብት ከሆነ ክልል ጋር ግጭት ስላለ ውጣ ያል ነው የለም አሜሪካ በፋኖ ላይ ፊቷን አዞረች አሁን ላይ መከላከያ ወደ አጣዬ በመግባቱ አንጻራዊ ሰላም መስፈኑም ተሰምቷል በኢትዮጵያ የአሜሪካ አምባሳደር ኤርቪን ማሲንጋ በአማራ ክልል ውስጥ ባለፉት ሳምንታት የተፈጸሙትን ጥቃቶች በተመለከተ የአገራቸውን ስጋት በኤምባሳቸው የማህበራዊ ትስስር ገጽ ላይ ይፋ አድርገዋል በዚህም በአማራ ክልል የኦሮሞ ልዩ ዞንና በሰሜን ሸዋ ዞኖች ውስጥ የሚፈጸሙ ጥቃቶችን በተመለከተ የሚወጡ ዘገባዎች ዩናይትድ ስቴትስን ያሳስቧታል ብለዋል ከአንድ ሳምንት በፊት በአማራ ክልል ውስጥ በሚገኙ ተጎራባቾች የኦሮሞ ብሔረሰብ ልዩ ዞን ና በሰሜን ሸዋ ዞን ውስጥ ታጣቂዎች ለበርካታ ቀናት የቆየ ጥቃት መፈጸማቸው ሲዘገብ ነበር በዚህም ሰዎችና ንብረት ላይ ጉዳት የደረሰ ሲሆን ነዋሪዎችም ጥቃቱን በመሸሽ ከቤት ንብረታቸው መፈናቀላቸውን የተናገሩት በኢትዮጵያ የአሜሪካ አምባሳደር ኤርቪን ማሲንጋ ከስተቱ መንግስታቸውን እንዳሳሰበው ገልጸዋል በአማራ ክልል ውስጥ በሚገኙት ሁለቱ ዞኖች ውስጥ በተፈጸሙ ጥቃቶች በሰላማዊ ሰዎች ላይ ግድያ ጉዳትና መፈናቀል መድረሱን የሚ የሚገልጹ ሪፖርቶች አሳሳቢ መሆናቸውን ያመለከቱት አምባሳደሩ ማንም ጥቃት በመፈጸም ነዋሪዎችን ከቤታቸው ማፈናቀል የለበትምም ብለዋል በአማራ ክልል ውስጥ በሚገኙ ሁለቱ ዞኖች ውስጥ ለተራዘመ ቀናት በተፈጸሙ ጥቃቶች ቁጥራቸው በውል ያልታወቁ ሰዎች መገደላቸውን ነዋሪዎቹ ሲናገሩ የቆዩ ሲሆን በርካቶች ደግሞ ከቤት ንብረታቸው ተፈናቅለዋል ጥቃቶቹ በተባባሱበት ወቅት በዞኖቹ ውስጥ የተነሱ ናቸው የተባሉና በማህበራዊ ሚዲያዎች ላይ ሲጋሩ የነበሩ ተንቀሳቃሽ ምስሎች በርካታ ቤቶች በእሳት ሲቃጠሉ አሳይተዋል በዞኖቹ ውስጥ ከሳምንት በላይ ግጭት ሲካሄድና ጥቃቶች ሲፈጸሙ ከቆዩ በኋላ ባለፈው ሳምንት የአገር መከላከያ ሰራዊት በአካባቢው መሰማራቱም ይታወቃል በአማራ ክልል ሰሜን ሸዋ ዞን አጣይ ከተማ ና በኦሮሞ ብሔረሰብ ልዩ ዞን በታጣቂዎች መካከል የነበረው የተኩሱ ልውውጥ ከሰሞኑ አንጻራዊ ሰላም እንዳሳየ የአጣይ ከተማ ከንቲባ አቶ ተመስገን ተስፋ ገልጸዋል ለሶስት ተከታታይ ቀናት ውጊያ ተካሄዷል መከላከያ ገብቶ ከቆመ በኋላም ተራራ ላይ በመሆን በመተኮሱ የተገደሉ ንጹሀን አሉ የሰው ህይወት በእነርሱም በእኛም ጠፍቷል በጥቅል የሟቾች ቁጥር እንደ አጣየ ከተማ ወደ አስር አካባቢ ደርሷል ቁጥራቸው ባይታወቅም እጅግ በጣም በርካታ ቁስለኞች ነው ያሉት ብለዋል አሁን ላይ መከላከያ ሰራዊት ወደ አካባቢው በመሰማራቱ ችግሩ መረጋጋቱንና ሰላም መሆኑን የአካባቢው ነዋሪዎች ተናግረዋል የአገው ህዝብ በፋኖ ላይ ተነሳ የአገው ህዝብ በጀመረው ዘመቻ በርካታ የዞኑ አካባቢዎች ማስለቀቁን ያስታወቀ ሲሆን ከፋኑ ታጣቂዎች ጋር ወግነው እየተዋጉ ያሉ አካላትም የሰላም አማራጭን እንዲጠቀሙ ጥሪ አቅርቧል የአገው ዞን ፋኖ ላይ እያካሄደ ባለው ኦፕሬሽን ዙሪያ ዝርዝር መረጃዎችን አውጥቷል በአዊ ብሔረሰብ አስተዳደር የሚገኙ አንዳንድ ወረዳዎችን ከተማ አስተዳደሮችንና ቀበሌዎችን ጽንፈኛው ኃይል ለረጅም ጊዜ ተቆጣጥሯቸው ነበር ያለው መግለጫው በዚህም በያዛቸው አካባቢዎችም ህዝባችን ለከፋ ዝርፊያ ግድያ መፈናቀልና ችግር ተዳርጎ ድረሱልኝ እያለ ይገኛል ብሏል ይህም በመሆኑ ጠላት ወደ ተቆጣጠረባቸው አካባቢዎች ሄዶ መጋፈጥ እንደሚገባ አቅደን ጠላትን የመጋፈጥ ዘመቻ መጀመሩን ያሳወ ያልታወቀ ሲሆን ባለፉት ሁለት ወራት ህዝባችን ስናነቃ ተዋጊ የሰው ኃይል ስናዘጋጅ አስፈላጊው ሎጂስቲክስ ስናሟላ ሰነባብተናል ብሏል ብሔረሰብ አስተዳደሩን ከጠላት ነጻ በማድረግ በሚቻልበት የንቅናቄ እቅድ ላይም በየደረጃው ካለው ፈጻሚ አካልና ህዝቡ ጋር ተከታታይ መድረኮች ተፈጥረው መግባባት ላይ ተደርሷል ያለው መግለጫው ወደ ተጨባጭ ኦፕሬሽን መገባቱንም ጠቁመዋል መግለጫው ከጃዊ ወረዳና ፈንደቃ ከተማ እየተተለተለ የመጣውን ስርአት አልበኛ ኃይልን ልኩን እንዲያውቅ አድርገናል ያለ ሲሆን በእንደዚህ መ ልኩ በጃዊ ወረዳ የተጀመረውን የተቀናጀ ኦፕሬሽን ወደ ሁሉም የብሔረሰብ አስተዳደሩ አቅጣጫዎች በማስፋፋት በጠላት ላይ ከፍተኛ ኪሳራ እንዲደርስበት የተደረገ እንደሆነ ና ይህም ኦፕሬሽን የጅማሩ ምዕራፍ ሲሆን በርካታ ጠላት እየተደመሰሰ መሆኑን ለህዝባችን ማሳወቅ እንወዳለንም ብሏል በአዲስ ቅዳም ፋግታ ይንቀሳቀስ የነበረውን የጽንፈኛ ኃይል በተደጋጋሚ በተሰሩ ኦፕሬሽኖች በጥምር ኃይላችን ብርቱ ክንድ አከርካሪውን በመምታት ማሽመድመድ ተችሏል ያለው መግለጫው በጓጉሳ ሽኩዳድ ወረዳ በአሽፋ ቀበሌ ና አካባቢው ላይ በተደረገ ኦፕሬሽንም ጠላት አንገት ደፍቷል ሲልም አስታውቋል በትሊሊ በተደረገው ኦፕሬሽንም እንዲሁ ጥሩ ውጤት ተገኝቷል ያለ ሲሆን በዚህ ገሞረዳ ላይ ጽንፈኛው ኃይል ለሁለት ቀን ባደረገው የጥቃት ሙከራ ጠላት የንቀቱን ዋጋ አግኝቷልና ና ያልጠበቀውን ኪሳራ ተከናንቦ በርካታ አስክሬኑን በየጫካው ጥሎ እግር አውጭኝ ብሎ ፈርጥጧልም ብሏል በቀጣይ ጽንፈኛው ከብሔረሰብ አስተዳደሩ እስኪጸዳ ድረስ ዘመቻው ተጠናቅሮ የሚቀጥል ይሆናል ያለው መግለጫው መላው ህዝባችን የጠላት ፕሮፓጋንዳን ሳያዳምጥ በተለመደው ሰላም ወዳድነቱ ጸንቶ እንዲቆም አብሮነቱን ጠብቆ ጽንፈኛነትንና ጽንፈኞችን አምር እንዲታገል ከጸጥታ መዋቅሩ ጋር በመሆን ራሱን ከጽንፈኛው ኃይል እንዲከራከል ና በተለመደው ጀግንነት የህግ ማስከበር ዘመቻው አካል እንዲሆን በታላቅ አክብሮት እንጠይቃለንም ብሏል እስክንድር የግድያ ስጋት አንዣቡበት አልተባለም በሌላ ዜና ደግሞ የጎጃም መሪዎች የስልጣን ሽኩቻ ውስጥ መግባታቸው ተነግሯል አሰግድ መኮንን በመከታው ማሞ ኃይል ላይ ከሚፈጽመው ጥቃት በተጓዳኝ በእስክንድር ላይ ያነጣጠሩ ጥቃቶችን በተደጋጋሚ ሲፈጽም መቆየቱን መረጃዎች የሚጠቁሙ ሲሆን እስክንድርን ማስወገድ መከታውንና ጀሌዎችን ለማዳከም ከፍተኛ ሚና እንደሚጫወት አሰግድ እንደሚያምን ይነገራል ይህም እውን እንዲሆን በመከታው ላይ ከሚያደርሰው ዘመቻ ጎን ለጎን እስክንድርን ለማጥፋት እየተንቀሳቀሰ ያለ ሲሆን እስክንድርም ይህ መረጃ የደረሰው በመሆኑ እንደለመደው ከሸዋ ለመሸሽ በጎንደር አካባቢ የሚንቀሳቀሰው ሀብቴ ወልዴ የተባለ የፋኖች መሪን መለመን መጀመሩን መረጃዎች ጠቁመዋል ከዚህ በፊትም እስክንድርነጋ ከመከታው ማሞ ጋር እሰጥ አገባ ውስጥ በመግባቱ ወደ ደቡብ ጎንደር በማቅናት ከውባንተ ጋር ለመንቀሳቀስ ጥረት ሲያደርግ የቆየ ቢሆንም የውባንተ ሞት ተስፋውን አጨልሞበታል የተባለ ሲሆን አሁንም ቢሆን ከመከታው ትችት ከአሰግድ ዛቻ ና የግድያ ሙከራ እየበረታበት በመምጣቱ እስክንድር ሸዋለቆ እንዲወጣ እየተገደደ ያለ ሲሆን ለዚህም የሀብት ወልዴ እንደጅ መሆኑን መረጃዎች ይጠቁማሉ በሌላ ዜና በኮሎኔል ጌታሁንና በዘመነ ካሴ መካከል ተፋፍሞ የቆየው የስልጣን ሽኩቻ በቁጥር ቀላል የማይባሉ ታጣቂዎች የተገበሩበት ሲሆን በቅርቡም ሰብአዊነት በጎደለው መልኩ ኮሎኔል ግታሁን የዘመነ ካሴን ታጣቂዎች አግቶ እንደገደላቸው ይታወቃል ቡድኑ በሁለቱ የታጣቂ ኃይሉ መሪዎች መካከል ያለውን መካረር ለማብረድ ጥረት ቢያደርግም ጌታሁን ዘመነና ግብራበሮቹ በአስነዋሪ ተግባር ተሰማርተዋል ከእነሱ ጋር ለድርድር አልቀምጥም ማለቱ ተሰምቷል በተጨማሪም ኮሎኔል ጌታሁን በተጨማሪም ኮሎኔል ጌታውን ዘመነ እስካልተወገደ ድረስ ታጣቂ ኃይሉ መከፋፈሉንና መበታተኑን ይቀጥላል ሲልም ተናግሯል ይህም ንግግሩ ዘመነን ለማስወገድ እያሴረ እንደሆነ በግልጽ የሚያሳይ ነው የተባለ ሲሆን በዚህም የጉጃን ፋኑ ልክ እንደ ሸዋው ሁሉ ሊፈራርስ እንደሆነ የሚያመላክት ነውም ተብሏል ውድ የአፕዴት ኢትዮጵያ ቤተሰቦች እነሆ ለዛሬ ያዝንላችሁ ዜናዎች እነዚህ ነበሩ አብራችሁን ስለቆያችሁ እናመሰግናለን thank you